ናችሁ 15000 10 ቀን ባልሞላ ውስጥ ነው ላይክ ፌክ ነው ስካም ነው ለምትሉ ሰዎች ይሄው ማረጋገጫ 15 ቀን ባልሞላ ጊዜ ውስጥ ነው የሰራሁት ላይክ ሁላችሁም እንድትሰሩ ፕላትፎርም ተዘጋጅቶላችኋል ይሄው አልተቀደደም ሁላ ሶ የራሳችሁን ኦን መኒ መስራት ትችላላችሁ በቀን ማለት ነው ፊያስን ጆይን አድርጉ በቀን ከ100 ብር እስከ 1000 ብር የምትሰሩትን ነገር አመቻችቶላችኋል ሶ ጆይን አድርጉ ሰላም እንደናችሁ ዛሬ ስለ ፊያስ አሳያችኋለሁ አከፋፈቱን ዊዝድሮው ሁሉንም ነገር ነው ማሳያችሁ እንደምታዩት ቀላል ከታች አስቀምጥላችኋለሁ ሊንኩን እሱ ላይ ገብታችሁ መመዝገብ ትችላላችሁ በጣም ቀላል ነው እንደምታዩት ስልክ ቁጥራችሁን ታስገባላችሁ ስልክ ቁጥራችሁን ካስገባችሁ በኋላ እንደምትመለከቱት ቬሪፊኬሽን ኮድ አለው ከዛ ፓስወርድ አለ ፓስወርዳችሁን ማስገባት ማለት ነው በጣም ቀላል ነው ይሄው ፓስወርድ ያስገባው ነው እኔ ፓስወርድ ድጋሚ እንጽፋለን ብዙ ሰው ይከፍላል አይከፍልም ያለ የተወዛገበ ነው ያለው እስቲ እኛ ደግሞ እንዴት እንዳወጣ እናሳያችኋለን ኦኬ ቆይ ሪፍሬሽ ላድርገው ቬሪፊኬሽን ኮዱ ልክ አይደለም ያለኝ ነው ደግሞ ከስልክ ቁጥራችሁ ስታስገቡ 09 እንዳትሉ 0 እንትታችሁ 9 ከሚለው ጀምሮ ያለው ነው መጻፍ ያለባችሁ 0 ማስገባት የለባችሁም ከዛ በኋላ ቬሪፊኬሽን ኮድ የሚለው ላይ ያያችሁ ካፒታል ሌተር ስሞል ከሆነ እሱንም ማየት አለባችሁ ከዛ ፓስወርዳችሁን ታስገባላችሁ ፓስወርድ ድጋሚ እናስገባለን ከዛ ቀጥታ ሬጂስተር ማድረግ ነው ማለት ነው ፓስወርድ ድጋሚ እናስገባና ሬጂስተር ነው እንላለን ከዛ ፕሮሰስ ሰክሰስፉሊ ሬጂስተርድ አለኝ ከዛ ሴቭ አልኩት ፓስወርዱን እዚህ ጋር ሎጊን ስትሉ ስልክ ቁጥራችሁና ያስገባችሁትን ፓስወርድ ነው ታስገባላችሁ ማለት ነው እዚህ ጋር ስልክ ቁጥራችሁን የምታስገቡት ከዛ ፓስወርድ አለ ከዛ ሳይን ኢን አሁን ሎጊን ማለት ነው አሁን ቀላል ስቴፕ ነው የሆነ ስልክ ቁጥሬን ያስገባው ከዛ ሳይን ኢን አልኩት ሴቭ አልኩት ያውና ኢንተርፌስ ወይን ይመስላል እንግዲህ የፊያስ ይሄ ሜኑ ላይ ያለው መጀመሪያ ልክ እንደገባን እናገኘው ኮንፈርም እንላለን እዚህ ጋር አንዳንድ ህጎች አሉ ምናምን ይሄ እንግዲህ የመጀመሪያው ሜኑ ላይ ያሉ ነገሮች ናቸው እንዴት ሰው ኢንቫይት ማድረግ እንደምንችል ታስኮች የተለያዩ ነገሮች አሉ ለምሳሌ እዚህ ጋር አሁን ከቪአይፒ 0 እስከ ቪአይፒ 5 ድረስ የተለያየ ሌቭል አለው ያው እዚህ ጋር እንደምታዩት የሜኑ ነው ሜኑ ላይ ያለው ኢንተርፌስ ወይን ይመስላል ሜኑ ላይ ያለው ከዛ ወደ ታስክ ወደሚለው እንሄዳለን ይሄኛው ኢንቫይት የምናደርግበት ሊንክ ነው ታስክ የሚለው ስንገባ ከቪአይፒ 0 እስከ ቪአይፒ 5 ድረስ እያንዳንዱ ቪአይፒዎች የራሳቸው ነው ታስክ አላቸው እኛውን 0 ላይ ስላለን 0 ስንገባ ይኸውና 4 ታስኮች አሉ በቀን 15 ብር ነው የምንሰራው በ0 ቪአይፒ ማለት ነው ስለዚህ ታስክ የምትለው መጫን ብቻ ነው አሁን እኔ ኦሬዲ ስለወሰድኩ ነው እቺን ስንጫን ይገባልናል ቀጥታ ብሩ ማለት ነው ጌት ታስክ የሚለው መንካት ብቻ ነው ከኛ የሚጠበቀው ከዛ በላይ ላሉት ደግሞ ቪአይፒ 1 ቪአይፒ 2 የራሳቸው የሆነ ታስክ አላቸውና የምናገኘውን ብር ይበልጣል ማለት ነው እዚህ ጋር ደግሞ ምን አለ ሰርቪስ አለ ማንኛውም አይነት ጥያቄ ካላችሁ ኮንታክት ማድረግ ትችላላችሁ ሰርቪስ ሚኑ ላይ ገብታችሁ ጥያቄያችሁን አታች ማድረግ ነው ለነሱ ወዲያው ይመልሱላችኋል የመጨረሻው ማይን ሚለው ላይ ያለው ነው ሙሉ ፕሮፋይል የኛ ፕሮፋይል ነው የሚያሳየው አንድ ሰው ሎጊን ስላለ ብቻ 50 ብር ቦነስ ያገኛል አሁን እኔ ዛሬ ስለሰራው 15 ብር አለኝ እዚህ ጋር እንደምታዩት ከቪአይፒ 0 እስከ ቪአይፒ 5 ድረስ አለ ከአንድ ለመሄድ እያንዳንዱ ብር አለ ማስገባት አሁን ቪአይፒ 1 ለመሆን 1000 ብር 2 ለመሆን 3000 6000 ያለ ይቀጥላል ማለት ነው
ያንዳንዱን ብር ሪቻርጅ ማድረግ አለብን ማለት እዚህ ጋር እኔ ባላንስ 65 ብር አሁን ገና ስለከፈትኩኝ ማለት ነው 50 ብር ቦነስ የተሰጠኝ ነው። ሌላው ዊዝድሮ እንዴት ነው የምናደርገው ነው በጣም ቀላል ነው። እንደምታዩት ሲምፕሊ ባንክ ምረጡ ይላችኋል። አካውንት ነምበር ስማችሁን ማስገባት ነው እና ኮሜርሻል ባንክ ኦፍ ኢትዮጵያ እና ባንክ ኦፍ አቢሲኒያን ያሉ መርጣችሁ አታች ማድረግ ነው። ከዛ ክፍያችሁ በዛ መልኩ ዊዝድሮ ይደረጋል ማለት ነው። በጣም ሲምፕል እና ሁላችሁ ለጓደኞቻችሁ ሼር እያደረጋችሁ እንድትጠቀሙ ነው። እዚህ ጋር ዊዝድሮ ማለት ነው በቃ አለቀ። ቀጥታ ወደ ባንካችሁ ይገባል። ግን